ሰላም እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት አገራችሁ ላይ መታችሁ ዲያስፖራዎች አገራችሁ ላይ መታችሁ ኢንቨስት ስታደርጉ ሞር ላይክ የሪል ስቴት ሴክተር ላይ ኢንቨስት በምታደርጉ ሰዓት የምትጠቀሟቸውን የፋይናንሻል ኢንቨስትመንት ላይ ሞር አድቫንቴጅ የምታገኙባቸውን ነጥቦች ይዤ ነው የመጣሁት። እነዚህ ነጥቦች ኦልሞስት ወደ 12 ነጥብ አድርጌ ነው ይዣቸው የመጣሁት። ስለ እነዚህ ነገሮች በዚህ ቪዲዮ ላይ ዲቴይል እናወራለን። አገራችሁ ኢትዮጵያ ላይ መታችሁ ኢንቨስት ስታደርጉ ሜቢ በመኖሪያ ቤት ሊሆን ይችላል፣ ኮሜርሻል ሰርታችሁ ሊሆን ይችላል፣ አፓርትመንት ሊሆን ይችላል። እነዚህ ነገሮች ላይ ኢንቨስት ብታደርጉ ፋይናንሻሊ ልትጠቀሙ የምትችሉትና ጌል ልታደርጉ የምትችሉትን ፖይንቶች 12 ገደማ አድርጌያለሁ። ምንም ጥርጥር የለውም ከዛ በላይ ነው ሞር መጠቀም የምትችሉባቸው ፖይንቶች ማለት ነው። ግን ያው ቪዲዮ እንዳይረዝም ለማሳጠር ሞክሬያለሁ ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ደግሞ መኖሪያ ቤት ለመግዛት የምትፈልጉ ከሆነ ያያ ፕሮፐርቲ ብለን ቴሌግራም ላይ ግሩፕ ቻናል ከፍተናል። እዛ ግሩፕ ቻናል ላይ ገብታችሁ የምትፈልጉትን ቤት ከወደዳችሁት ሊንክ አስቀምጠንላችኋል። ያንን ሊንክ ስንትጫኑት ቀጥታ ወደ ቪዲዮ ይወስዳችኋል ወደ ዩቲዩብ። እዛ ዩቲዩብ ላይ እንግዲህ የተፖስቱ ቪዲዮዎች አሉ የመኖሪያ ቤቶቹ። የዛን ቤት ከምንድን ነው የተሰራው ምን ይመስላል የሚለው ሙሉ የቪዲዮ ቱር አለላችሁ ማለት ነው። ገብታችሁ ቴሌግራማችንም ቼክ ማድረግ አትርሱ። እንዲሁም ደግሞ ጆይን ማድረጋችሁን አትርሱ። በቅርቡ ደግሞ ዌብሳይት ዴቨሎፕ እያደረግን ነው። እዛው ዌብሳይት ላይ እዚህ ሀገር ውስጥ ላትኖሩ ትችላላችሁ። መኖሪያ ቤት መከራየት የምትፈልጉ ከሆነ ወር ደግሞ ገስት ሃውሶችን መከራየት የምትፈልጉ ከሆነ ወር ደግሞ ውጪ ሆናችሁ ቤት መግዛት የምትፈልጉ ከሆነ መኖሪያ ቤቶች ኮሜርሻል ሊሆን ይችላል መግዛት የምትፈልጉ ከሆነ እዛ ፕላትፎርም ላይ ዲቴይል ማየት ትችላላችሁ ማለት ነው። እንግዲህ እሱ ዌብሳይት ላውንች ሲደረግ በቅርቡ ላውንች ስለምናደርግ እናሳውቃቸዋለን። የዛኔ እንግዲህ በደንብ ገብታችሁ ብዙ እንደምትጠቀሙበት አልጠራጠርም። እያንዳንዱ ነገር ዛሬ 12 ፖይንቶች በደንብ በሰፊው እናወራለን ማለት ነው። አብራችሁ ቆዩ። የመጀመሪያው ሃይ ሪተርን ኦን ኢንቨስትመንት ነው ማለት ነው። ሀገራችን ኢትዮጵያ በጣም ኢኮኖሚካሊ ራፒድሊ እያደገች ስለሆነ እዚህ ሀገር ላይ መታችሁ ኢንቨስት ብታደርጉ ወይም ደግሞ ሞር እንዳልኳችሁ ሪል ስቴት ሴክተሩ ላይ ሞር ኢንቨስት ብታደርጉ የኢንቨስትመንት ሪተርናችሁ በጣም እየጨመረ ይመጣል ማለት ነው። ሪተርን ኦን ኢንቨስትመንት ወይም ደግሞ ROI የምንለው ማለት ነው። ኮምፔር ቱ ከተለያዩ ሀገሮች ላይ ኮምፔር ስናደርገው የኢትዮጵያ ሪተርን ኦን ኢንቨስትመንቱ ዛሬ ኢንቨስት ብታደርጉ አፍተር ይር ወይም ደግሞ ከሁለት ዓመት በኋላ ROIያችሁ ወይም ደግሞ ሪተርን ኦን ኢንቨስትመንታችሁ በጣም ሀሪፍ እየሆነ ፕራይሱን በጣም በዛው ልክ እየጨመረ ነው የሚመጣው። ሀገራችን ላይ ሜንሊ ኢንቨስት ብታደርጉ ሪተርን ኦን ኢንቨስትመንታችሁ ወይም ደግሞ ROIያችሁ ይጨምራል ማለት ነው። በሁለተኛነት ደረጃ ደግሞ የከረንሲ ኤክስቼንጅ ነው። እኛ ሀገር ላይ የከረንሲ ኤክስቼንጅ በየጊዜው ያው ከረንሲ ያው ከረንትሊ ያለው ገንዘባችን ዲፕሪሼት እያደረገ ስለሆነ ያንን የከረንሲ ኤክስቼንጃችሁን እናንተ ሌቨሬጅ ማድረግ ትችላላችሁ። ያ ማለት ዶላር እንደሚታወቀው ምን ጊዜም እየጨመረ ነው ያለው፣ በፓውንድ በሉስ እየጨመረ ነው ያለውና ያንን በመጠቀም ሌቨሬጅ በማድረግ ለእናንተ እዚህ ሀገር ላይ መታችሁ ኢንቨስት ብታደርጉ ቺፕ ነው የሚሆነው። እዚህ ሀገር ላይ መታችሁ ኢንቨስት ስታደርጉ እያንዳንዱ ነገር ለእናንተ ይቀንሳል ማለት ነው። ኮምፔር ከምትኖሩበት ሀገር ጋር ሞር ኮምፔር ስታደርጉት በዶላር የምትገበያዩበት ሀገር ሊሆን ይችላል የምትኖሩት። ከዛ አንጻር ኮምፔር ስታደርጉት እዚህ ሞር ኤክስቼንጅ ሬቱ በጣም ዲፍረንስ ስላለው ያንን ሌቨሬጅ ማድረግ ትችላላችሁ ማለት ነው። በሶስተኛነት ደረጃ ደግሞ ግሮስ ፖቴንሻል ነው። ሀገራችን በሰፊው ፖፑሌሽኗ እየጨመረ ይገኛል። ያ ማለት ደግሞ የቤት መፈለግ ወይም ደግሞ አሁን ከረንት ያለው ማህበረሰብ የቤት ፍላጎቱ በዛው ልክ እየጨመረ ይመጣል ማለት ነው እና ዲያስፖራዎች አርሊ መታችሁ ኢንቨስት ብታደርጉ አሁን ካለው ከረንት አንኳያ ማለት ነው አርሊ ኢንቨስት ብታደርጉ ፖፑሌሽኑ በዛው ልክ እየጨመረ ስለሆነ የመኖሪያ ቤት ዲማንዱን በዛው ልክ ስለሚጨምር ፖፑሌሽኑም እንዲሁ እየጨመረ ስለሆነ ሞር አድቫንቴጅ ታገኛላችሁ ማለት ነው። በአራተኛነት ደረጃ አፎርደብል ሪል ስቴት ፕራይሲንግ ነው። አፎርደብል ነው ፕራይሳቸው ማለት ነው። የሪል ስቴት ላይ የምናገኘው አሁን ከረንትሊ ኦልሞስት ኦን አቨሬጅ ከ60,000 እስከ 160,000 ብር ወይም ደግሞ 180,000 ብር ድረስ ፐር ኤሪያ እየተሸጠ ይገኛል አፓርትመንት ማለት ነው ሀገራችን ላይ። ኮምፔር ከሌሎች ሀገሮች ላይ ኮምፔር ስታደርጉት ከረንትሊ ባለው ፕራይስ ቅድም እንዳወራ ነው ለእናንተ የከረንሲ ኤክስቼንጃችሁ ላይ ሌቨሬጅ ማድረግ ስለምትችሉ ይሄ ፕራይስ ለእናንተ በጣም ቺፕ ነው። ፕላስ እንኳን እናንተ አይደለም እዚሁ ሀገር ውስጥም ያለው ሰው ራሱ አፎርድ እያደረገ ፐርቼዝ እያደረገ ስለሆነ ያንን ነገር ብትጠቀሙ እንዳልኳችሁ ካሉት ከሌሎች ሀገሮች ላይ ኮምፔር ሲደረግ ፕራይሱ በደንብ አፎርድ የሚደረግ ነው እና ኢዝሊ እንዳልኳችሁ የከረንሲውን ሌቨሬጅ በማድረግ መጠቀም ትችላላችሁ ማለት ነው። በአምስተኛነት ደረጃ ደግሞ ስቴብል የሆነ ጂዲፒ ግሮዝ መኖሩ ነው። ሀገራችን ላይ በኮንሲስተንትሊ የጂዲፒ መጨመሩ ኮንሲስተንት በመሆኑና የሆነ ፍላክቹዌት ያለ ማድረግና ኢኮኖሚውም ደግሞ በዛው ልክ እየጨመረ ስለመጣ
ሀገራችን ላይ ብዙ ኢንቨስተሮች ወደ ሀገራችን በደንብ በሰፊው እየገቡ ነውና ዲያስፖራዎች እናንተም ወደዚህ ሙቭ አድርጋችሁ ኮሜርሻል ላይ እንደተለያዩ ነገሮች ላይ ኢንቨስት ብታደርጉ አፓርትመንቶች ላይ ሊሆን ይችላል እና እነዚህ ነገሮች ላይ ሞር ኢንቨስት ብታደርጉ early stage ላይ ሞር ተጠቃሚ ይሆናችሁ ትመጣላችሁ ማለት ነው። በስድስተኛነት ደረጃ ደግሞ የገቨርንመንት ሰፖርት ነው። ገቨርንመንት ሰፖርት ሀገራችን ላይ በጣም ገቨርንመንት የሪል ስቴትን ኢንዱስትሪ በደንብ ሰፖርት ያደርጋል። ያ ማለት ከእንደገና ፕላስ እንዲሁም ደግሞ ዲያስፖራው መጥቶ ሀገራችን ላይ በደንብ ኢንቨስት እንዲደረግ በብዙ ሚንሶች ሰፖርት ይደረጋሉ እና እነዚህ ነገሮች በጣም ሰፊ ናቸው ከገቨርንመንት የምታገኙ ቤኔፊቶች ማለት ነው። ፕላስ ከእንደገና ደግሞ ሪል ስቴት በጣም አድቫይዝ የሚደረግና በደንብ ሰፖርት የሚደረግ ካምፓኒ ነው ሀገራችን ላይ በጣም በሰፊውም እያደገ ያለ በጣም ብዙ ሪል ስቴቶችም እንዲሁም ደግሞ አፓርትመንቶች ብዙ እየተገነቡ ስለሆነ ገቨርንመንትን በጣም ሰፖርት ያደርገዋል ያው ራሱን በጣም ስለሚጠቀምበት ማለት ነው። ዲያስፖራዎችን በሚመጡበት ሰዓት ላይ እናንተም በምትመጡበት ሰዓት ላይ ገቨርንመንት በደንብ ሰፖርት አድርጋችሁ በተለያዩ መንገዶች ፋይናንሻል ስቴብል እንድትሆኑ መኖሪያ ቤቶች የምትገዙበት ሚሶች የተለያዩ መሬትን መግዛት የምትፈልጉ ከሆነ ከገቨርንመንት ጋር ሄዳችሁ በመጠየቅ ብዙ ነገሮችን ፋሲሊቴት ያደርጋል ማለት ነው። በሰባተኛነት ደረጃ ደግሞ ሀገራችን ላይ ፕሮፊታብል የሆነ ሬንታል ኢንካም አለ። ከረንትሊ በሚታወቀው በተለይ ሀገራችን ላይ በጣም ፕሮፊታብል እና በጣም በሚያዋጣ መልኩ መኖሪያ ቤታችሁን ከገዛችሁት በኋላ ለሬንታል ብታደርጉት ወይም ደግሞ ብታከራዩት እንዲሁም ደግሞ ፈርኒሽድ እያደረጋችሁ ቆንጆ የሆነ ቦታ ከሆነ ደግሞ ፈርኒሽ እያደረጋችሁ ሙሉ ለሙሉ ኢንቴሪየሩን እያሟላችሁ ለገስታውስ የምታከራዩበት ሚሶች ስላሉ ከዛ የምታገኙትን ፕላስ ከእንደገና ሞርጌጃችሁንም እንዲከፍልላችሁ ማድረግ የምትችሉበት ሚሶች ብዙ ናቸው። ፕላስ ከእንደገና ደግሞ ከረንት ያለው የማርኬት ዋጋ የሬንታል ዋጋ በጣም ከፍተኛ ስለሆነ ለእናንተም ኢቭን ሞርጌጁን ራሱ ኢቭን ከፍላችሁ ፕሮፊት ደግሞ ከእንደገና ትርፍ የምታገኙበት ሚስ ሊኖር ስለሚችል በሰባተኛነት ደረጃ ያው እንግዲህ የሬንታል ብታከራዩት እናንተ እዚህ ማትኖሩ ከሆነ ብታከራዩት ሞር የተሻለ ነው ባይ ነኝ። በስምንተኛነት ደረጃ ደግሞ ኢንዲፔንደንስ ኦፍ ዘ ሴክተር ነው። ሴክተሩ ኢንዲፔንደንት ነው። ያ ማለት ከተለያዩ ካምፓኒዎች ጋር ቮላታይል አይደለም። ያ ማለት እንደ ስቶክ ማርኬት ላይ ወጥቶ የሚሰራ አይነት ሴክተር አይደለም። ኢንቨስትመንት የሪል ስቴት ኢንቨስትመንት እኛ ሀገር ላይ ስቶክ ማርኬት ገና ስላልመጣ የተለያዩ አይነት እንትኖች ጋር ፕራይሲንጉ የሚጨምርበት የሚቀንስበት በአንድ ጀንበር የሚቀንስበት አይነት ሚንሶች የሉም እኛ ሀገር ላይ እና አንድ ኢንቨስት ያደረጋችሁት ነገር ፕራይሲንጉ አፕሪሺየት እያደረገ ነው እንጂ የሆነ ሰዓት ዲፕሪሺየት የሆነ ሰዓት አፕሪሺየት የሚያደርግበት አይነት ሚንስ ስለማይኖር ምንጊዜም ስቴብል ነው ማለት ነው የሪል ስቴት ኢንቨስትመንታችሁ። የምትከስቡበት ነገር አይኖርም ማለት ነው። በዘጠኝነት ደረጃ ደግሞ ፖቴንሻል ፎር ሎንግ ተርም አፕሪሺዬሽን ነው ማለት ነው። ሀገራችን ላይ እንዳልኳችሁ ቅድም ምንም ነገር ዲፕሪሺየት የሚያደርግ ነገር አይኖርም። ሪል ስቴቱን ኢንቨስት ብታደርጉበት የዛሬ 10 ዓመት ከ100% በላይ እንዲሁም ደግሞ ኮለም ኢቭን በአንድ ዓመት ውስጥ ራሱ በጣም ብዙ ልዩነት ኢቭን 100% ድረስ ፕሮፊት የምታገኙበት ሚስ ሊኖር ይችላል። ዛሬ 7 ሚሊዮን ብር የገዛችሁት መኖሪያ ቤት በእርግጠኝነት ኔክስት ይር ላይ 14 ሚሊዮን እስከ 100% ፕሮፊት ማለት ነው። ከነገና ደግሞ ኔክስት ደግሞ እየጨመረ በሚሊዮኖች ይመጣል ማለት ነው። ያ ማለት ምንም አይነት ዲፕሪሺየት የሚያደርግ ነገር አይኖርም ሀገራችን ላይ ያለው የሪል ስቴት ካምፓኒ ማለት ነው። አፕሪሺየት ስለሚያደርግ early ኢንቨስት ብታደርጉ ብዙ ነገሩን ልትጠቀሙ ትችላላችሁ ፋይናንሻሊ ማለት ነው። በ10ኛነት ደረጃ ደግሞ ሃይ ሴሊንግ ፕራይስ ነው። ቅድም እንዳወራሁት በየጊዜው ፕራይሱ አፕሪሺየት ስለሚያደርግ ዛሬ የገዛችሁትን ኢንቨስት ያደረጋችሁት ፕራይሲንግ ማለት ነው አንደኛ ከኢኮኖሚካል ግሮዙ ፖፑሌሽን ግሮዙ ጂዲፒ በየጊዜው ኮንሲስተንትሊ እየጨመረ ያለበት ሀገር ነውና ኦልሞስት ዲቨሎፕ እያደረግን ያለንበት ሲቹዌሽን ያለውና ያ በመሆኑ ዛሬ የገዛችሁት ነገር አፕሪሺየት እያደረገ ፕራይሲንጉን በዛው ልክ እየጨመረ የሴሊንግ ፕራይሳችሁን በዛው ልክ ይጨምራል ማለት ነው። ዛሬ የገዛችሁት አፍተር ኢየር 100% ድረስ ሊጨምር ስለሚችል 100% ፕሮፊት አገኛችሁ ማለት ሌላ ቦታ ደግሞ ሄዳችሁ ሁለት ቤት ልትገዙ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ አንደኛ እናንተም ሪል ስቴት ውስጥ መሳተፍ የምትፈልጉ ከሆነ በዛው ሴክተራችሁን ማስፋት ትችላላችሁ። ፍሊፕ እያደረጋችሁ መስራት ትችላላችሁ። ቦታ እያገላበጣችሁ ወይ ቤት እየሰራችሁ ማገላበጥ ትችላላችሁ። ኦር ከነገና ደግሞ ቦታውን እየገዛችሁ ሬንት እያደረጋችሁ መስራት ትችላላችሁ። በተለያዩ ሚንሶች ሪል ስቴቱ መጠቀም ትችላላችሁ ማለት ነው። በ11ኛነት ደረጃ ደግሞ አቬለብል የሆነ የፋይናንሲንግ ኦፕሽኖች አሉ። ያ ማለት ሀገራችን ላይ በጣም በሰፊ የሆኑ ባንኮች ስላሉ እነዛ ባንኮች ጋር የተለያዩ ሪል ስቴቶች ላይ አፓርትመንት ላይ ኢንቨስት ማድረግ የምትፈልጉ ከሆነ አፓርትመንት መግዛት የምትፈልጉ ከሆነ አፓርትመንት መግዛት ከፈለጋችሁ ያ የሪል ስቴት አፓርትመንት ካምፓኒ የሚሸጠው ከተለያዩ ባንኮች ጋር ሊሰራ ይችላል እና እናንተ ጀስት ላይክ እንደ ዲያስፖራ አንደኛ ባንኮችን በደንብ ይህን ነገር ሰፖርት ስለሚያደርጉት ከረንሲ ለነሱም ስለምታስገቡላቸው ማለት ነው የተለያዩ አይነት ብድር ያመቻቻሉ ማለት ነው። ያ ማለት እናንተ የምትፈልጉት ከካምፓኒው ጋር እየተነጋገራችሁ የፐርሰንቴጆቹን ኔጎሽዬት እያደረጋችሁ በዛ ሚንስ ያለቀ ቤት ከሆነ 50% ልትከፈሉ ይችላላችሁ። እናንተ መጀመሪያ ዳውን ፔመንት 50% ባንኩ የተቀረውን ከበር አድርጎላችሁ ከዛ በኋላ ደግሞ ስሩ ታይም እዛው ሀገራችሁ እየሰራችሁ በዶላር እየከፈላችሁ ለባንኩ ማለት ነው
እዳችሁን የምትከፍሉበት ሚስ ይኖራል ማለት ነው። እና የተለያዩ አይነት የፋይናንሲንግ ኦፕሽኖች ስላሉ አገራችን ላይ ምንም አይነት ችግር የለውም። አነስተኛ የሆነም ዳውን ፔመንትን ከፍላችሁ ከዛ በኋላ ደግሞ ሎንግ ተርም የሆኑ ቤኔፊቶችን የምታገኙበትና ቀስ እያላችሁ የምትከፍሉበት ሚሶች ልታመቻቹ ትችላላችሁ። ፕላስ ቤቱንም እያከራያችሁ ቅድም እንደተናገርኩት ቤቱን ካከራያችሁት በኋላ ያው የራሱ የቤቱ የተከራየበትን ፕራይስ መልሶ የእናንተን ዕዳ ሊከፍል ይችላል ማለት ነው። እና እነዚህ የተለያዩ የሆነ የባንክ ኦፕሽኖች ስላሉ ሀገራችን ላይ ምንም ጥርጥር የለውም ሞር ትጠቀሙበታላችሁ ብዬ አስባለሁ። በመጨረሻ እንግዲህ ዲዩሬብል የሆነ አሴት ነው በ12ኛነት ደረጃ ማለት ነው። ሀገራችን ላይ ሪል ስቴት ላይ ኢንቨስት ስታደርጉ እያንዳንዱ የሚሰሩት የኮንስትራክሽን ሜቶዶች በጣም ለረጅም ጊዜ ሎንግ ላስት እንዲያደርጉ ጀስት ከእናንተ የሚጠበቀው ሜንቴናንስ ብቻ ሜንቴን እያደረጋችሁ ለ50 ዓመት ለ100 ዓመት ህንፃው እንድትጠቀሙት ነው ሞር ተደርገው የሚሰሩት። ያው እኛም ኮንስትራክሽን ሴክተር ውስጥ ስላለን ስንሰራ ብዙ ጊዜ ነገሮችን የምንሰራው ስትራክቸራሉንም ዲዛይን ሲደረግ እያንዳንዱ ነገር ስንሰራ ሞር ዲዩሬብል ሆኖ ለረጅም ጊዜ እንድንጠቀምበት ነው። ፕላስ እኛ ሀገር ላይ ሞር ስትመጡ የምንጠቀመው ኮንክሪት ስለሆነ ኢንስቴድ ኦፍ ቲምበር ወይም ደግሞ እንጨት ከመጠቀም ሞር የምንጠቀማቸው ነገሮች ኮንክሪት ስለሆኑ ወይም ደግሞ ብሎኬቶቻችን በሲሚንቶ ስለሆነ ልስናችን ሲሚንቶ ነው። የተለያዩ ነገሮች የምንጠቀመው ለረጅም ጊዜ ቆይቶ እንድንጠቀምበት ሆኖ ስለሚሰራ ዲዩሬብል ነው እና አሜሪካ ላይ ብትሄዱ በእንጨት ነው በብዛት የሚሰሩት። በእንጨት የሚሰሩ ደግሞ ከሆነ ጊዜ በኋላ የመበስበስ ነገር ሊያመጣ ይችላል፣ ብዙ ችግሮች ሊያመጡ ይችላሉ። እና እኛ ሀገር ላይ ገመታችሁ ኢንቨስት ብታደርጉ ምንም አይነት ጥርጥር የለው ለረጅም ጊዜ መጠቀም ትችላላችሁ። ከእናንተ የሚጠበቀው ሜንቴን እያደረጋችሁ የቤቱን ኢንቴሪየር ዲዛይን እየቀየራችሁ ቀለም እየቀባችሁ ለረጅም ጊዜ ቤቱን መጠቀም ትችላላችሁ ማለት ነውና የመጨረሻው እንግዲህ ይሄንን ይመስላል የዲዩሬብል አሴት ማለት ነው። ከዚህ በላይ እንግዲህ በጣም ብዙ ነገሮችን ስለ ሪል ስቴት ማውራት እንችላለን። በጣም ብዙ የሆኑ አድቫንቴጆች አሉት ሀገራችን ላይ። አንደኛ ከእድገቱ አንፃር ያወራናቸው ነገሮች አሉ። እነዚህ እድገት ሀገራችን ኢኮኖሚ በዛው ልክ ራፒድሊ እየጨመረ ስለሆነ እናንተ ኤርሊ ስቴጅ ላይ ኢንቨስት ብታደርጉ ስሩ ታይም ምንም አያሳስብም። ፖለቲካሊም የፈለገ አፌክትድ ቢሆን የምትገዙት ነገር ንብረት እስከሆነ ድረስ ከሆነ ጊዜ በኋላ መታችሁ ብታገኙት አስሎንጋስ ዩ ሃቭ ዶክመንትስ እነዚህ ነገሮችን ኦን ማድረጋችሁን ዶክመንት ውስጥ ካላችሁ ድረስ ምንም የሚያስፈራ ነገር የለም። ኢቭን ሀገሪቷ እንኳን በፖለቲካሊ አፌክት ብትደረግ መታችሁ ኢንቨስት ያደረጋችሁ አስሎንጋስ ዩ ሃቭ ዶክመንት ምንም የሚያስፈራ ነገር የለም ማለት ነው። ሶ ሀገራችን ላይ በፈጣን ሁኔታ እያደገ ስለሆነ የሪል ስቴት ኢንቨስትመንቱ እርሊ መታችሁ ኢንቨስት ብታደርጉ ሰጀስት አደርጋለሁ እላለሁ። እንግዲህ ቴሌግራም ቻናላችን ላይ ቤቱ መግዛት የምትፈልጉ ከሆነ ወር ደግሞ ኮሜርሻሎች የተለያዩ መሬት መግዛት የምትፈልጉ ከሆነ በቴሌግራም ቻናላችን ያያ ፕሮፐርቲስ ብለን ጽፈናል። በያያ ፕሮፐርቲ ብላችሁ ሰርች ብታደርጉ ታገኙታላችሁ። እንዲሁም ደግሞ ዌብሳይት ዴቨሎፕ እያደረግን ነው። ያንን ዌብሳይት ቅድም እንደተናገርኩት እንግዲህ ላውንች ስናደርግ እናሳውቃችኋለን ማለት ነው። ለዩቲዩባችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ላለው እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። እንግዲህ ሆፕፉሊ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ኮሜንት ላይ እንድሰራላችሁ የምትፈልጉት ቪዲዮ ካለ አዲሽናል የሆኑ ኢንፎርሜሽኖች ማወቅ የምትፈልጉት ነገር ካለ እኔም ባላውቀው ዲፕ የሆነ ሪሰርች ሰርቼ በቪዲዮ መልክ እንድሰራላችሁ አደርጋለሁ ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ